ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ሕዝብ ከጥንት ጀምሮ ከሚታወቅባቸው አኩሪ ባህሪያቶች መካከል አንደኛው ለሕግና ለሥርዓት ያለው ክብር ነው። በሕግ አምላክ ሲባል መቆም ወይም ከማንኛውም ድርጊት መታቀብ የተለመደ በመሆኑ ሕገ ወጥነት ወይም ሥርዓት አልባነት በምንም መመዘኛ ተቀባይነት የለውም። ሕዝብ ከምንም ነገር በላይ ለመንግሥት ትልቅ ግምት ስላለው የሰላሙንም ሆነ የደህንነቱን ጉዳይ የሚተወው ለመንግሥት ነው። ከዚያ በተረፈ ደግሞ በማኅበራዊ መስተጋብሮቹ በሚፈጥራቸው የጋራ መሰብሰቢያዎቹ ሕግና ሥርዓት እንዲከበር ግንባር ቀደሙን ሚና ይጫወታል። በቀድሞው ጊዜ እንደ ዕድር የመሳሰሉ ማኅበራዊ ተቋማት ለዚህ ተግባር ከማገልገላቸውም በላይ በማኅበረሰብ ውስጥ ኢሞራላዊና ሥነ ምግባራዊ ግድፈቶች እንዳይከሰቱ የበኩላቸውን ኃላፊነቶች ሲወጡ ኖረዋል። የእምነት ተቋማትና አገልጋዮችም ግለሰቦችም ሆኑ ማኅበረሰቦች ከሕገወጥ ድርጊቶች እንዲርቁ ትልቅ ሚና ነበራቸው፣ አሁንም አላቸው። ይህ ሁሉ ጠቃሚ አገልግሎት በሚበረከትባት አገር ውስጥ የምሁራንም ሆነ የፖለቲካ ሊቃን አስተዋጽኦ ምን ያህል ነበር ተብሎ ሲጠየቅ ምላሹ በጣም አሉታዊና አሳዛኝ ነው። ኢትዮጵያ እጅግ በጣም ጨዋ፣ አስተዋይ፣ ታጋዥ፣ አገሩን የሚወድ ብልህና ጀግና ሕዝብ ቢኖራትም በፖለቲካው መስክ ግን አልታደለችም። የፖለቲካ ሊቃኑ የሕዝቡ ነጸብራቅ መሆን ሲገባቸው ከሕዝቡ ዕድሜ ጠገብ አኩሪ ማኅበራዊ እሴቶች ተቃራኒ የሆኑ የክፋት ድርጊቶች እየፈጸሙ ከፍተኛ በደል እያደረሱ ነው። ከሕዝቡ ዕድሜ ጠገብ አኩሪ ማኅበራዊ እሴቶች ተቃራኒ የሆኑ የክፋት ድርጊቶች እየፈጸሙ ከፍተኛ በደል እያደረሱ ነው። ለሕግና ለሥርዓት መስፈን ትልቅ ኃላፊነት መቀበል ሲገባቸው ሕዝብን በብሔርና በእምነት እየከፋፈሉ ለማፋጀት የሚያደቡ ፖለቲከኞች መብዛት ያሳስባል። ኢትዮጵያ ምንም ሳታጣ የድህነትና የኋላ ቀርነት መጫወቻ የሆነችው ከሚፈልጉት ሥልጣንና ጥቅም በላይ ለአገር ደንታ በሌላቸው ፖለቲከኞች ምክንያት ነው ቢባል ማጋነን አይሆንም። ብዙዎቹ ፖለቲከኞች ከእርስ በርስ ሽኩቻቸውና ትንቅንቃቸው ባልተናነሰ የማይመለከታቸው ጉዳይ ውስጥ ጥልቅ እያሉ የብሔርና የሃይማኖት ቀውስ በመፍጠር ሕግና ሥርዓት እንዲጣስ ምክንያት ይሆናሉ። በዚህም ምክንያት በአገር ውስጥ ሌብነት፣ ውሸት፣ አሉባልታ፣ ሐሜት፣ ሴረኝነት የተለመዱ ድርጊቶች እንዲሆኑ ያበረታታሉ። ኢትዮጵያ ውስጥ በተለይ ካለፉት 50 ዓመታት ወዲህ ለደረሱ ሰብአዊ ቀውሶች ዋነኞቹ ምክንያቶች እነሱ ናቸው ቢባል ማጋነን አይሆንም። ኢትዮጵያ ውስጥ ሁሉም ሃይማኖቶች ያለምንም ጣልቃ ገብነት በሕግና በሥርዓታቸው መሠረት ተልኳቸውን ማከናወን በሕግ የተሰጣቸው መብታቸው ነው። ችግር ሲያጋጥማቸውም የማንም ጣልቃ ገብነት ሳይኖርባቸው በራሳቸው መፍታት ይችላሉ። ነገር ግን ፖለቲከኞች ባላስፈላጊ ጣልቃ ገብነት እያመሷቸው ትርምስ ይፈጥሩባቸዋል። ዓለማዊውን ከመንፈሳዊው ጋር በማደባለቅ ጭራሽ በራሳቸው መንገድ ሊመሯቸው ሲነሱ ከአገልጋዮችና ከሰፊው ምዕመን ጋር የመረረ ጠብ ውስጥ ይገባሉ። በአሁኑ ጊዜ በሥራ ላይ ያለው ሕገ መንግሥት ሃይማኖትና መንግሥት የተለያዩ መሆናቸውን ጥረት አድርጎ የደነገገ ቢሆንም የፖለቲከኞች ሃይማኖቶች አካባቢ ማንዣበብ ተጠናክሮ መቀጠሉ ከፍተኛ ቅራኔ እየፈጠረ ነው። ቤተ እምነቶች ውስጥ ያሉ አገልጋዮች ራሳቸውን ከፖለቲከኞች ተጽዕኖ የማያላቅቁ ከሆነ ቅራኔው የበለጠ እየሰፋና እየተንሰራፋ ለአገር አደጋ መደቀኑ አይቀሬ ነው። ፖለቲከኞች አገርን ወደፊት የሚያራምዱ ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ፖሊሲዎችና ስትራቴጂዎች ላይ ማተኮር ሲጠበቅባቸው አገር አፍራሽ ሲሆኑ በሕግ ማለት ይገባል። ሕግና ሥርዓት ሳይኖር እድገት አይታሰብም። ሕግና ሥርዓት ለማክበርም ሆነ ለማስከበር የመጀመሪያው ኃላፊነትና ግዴታ የመንግሥት ነው። መንግሥት ሕግና ሥርዓት እንዲከበር ከምንም ነገር በፊት ውስጡን ማስተካከል ይጠበቅበታል። እያንዳንዱ ተቋም፣ ተሿሚና ሠራተኛ በሕግና በሥርዓት የሚመራበትን አሰራር ማጽዳትና ማስተካከል
ይኖርበታል ተቋማት ጠንካራ ሆነው በሥርዓት ሊመሩ የሚችሉት አመራሮች በእውቀትና በልምድ በልጽገው አገልጋይ የሚሆኑት ሠራተኞች እንደሙያቸው ተሰማርተው የሚፈለግባቸውን በቅንነትና በኃላፊነት የሚያበረክቱት ለሕግና ለሥርዓት ክብር ሲሰጥ ነው ሌብነትና ሥርዓት አልበኝነት የሚንሰራፉት ግን አድሏዊና አግላይ ብልሹ አሰራሮች ሲበዙ ነው በየመስሪያ ቤቱ ሌብነት የተስፋፋውና ኢሞራላዊ ድርጊቶች የተበራከቱት በሕግና በሥርዓት መመራት ባለመቻሉ ነው በትምህርት ሥርዓት ውስጥ የሚስተዋለው ስብራት ትልቁ ምክንያት ሕግና ሥርዓት ገደል ተደርጎ ሌብነትና ኩረጃ ዋነኛው አቋራጭ መንገድ መደረጉ ነው ትምህርት እንዲህ መቀለጃ ሆኖ በሥርዓት የተሰጠ ፈተና ገመናችንን ገላልጦ ሲያሳይ ያለንበትን ትክክለኛ ደረጃ ለመገንዘብ አያዳግትም ማለት ነው ሕግና ሥርዓት ሲጠፋ ውጤቱ ውድቀት ነው በዚህ ዘመን ዜጎች ከምንም ነገር በላይ ለሕግና ለሥርዓት መስፈን ማንኛውንም ማስተዋጽኦ ከማበርከት መቆጠብ የለባቸውም ያንዳንዱ ዜጋ ከገዛ ቤተሰቡ ጀምሮ ሕግ እንዲከበር የሰዎች መብትና ነጻነት እንዳይጣስ አገርን የሚጎዳ ምንም አይነት ድርጊት እንዳይፈጸምና ለሰላም መስፈን የሚፈለግበትን ኃላፊነት ለመወጣት ጥረት ማድረግ ይጠበቅበታል ቤተሰብ የአንድ አገር የመጀመሪያው ተቋም እንደመሆኑ መጠን የቤተሰብ አባላት እያንዳንዱ ቅስቀሳ በሰላማዊና በሕጋዊ መንገድ እንዲከናወን ማድረግ ያስፈልጋል ሙስናም ሆነ ሌብነት እንዲሁም ሌሎች ሕገወጥ ድርጊቶች በቤተሰብ ደረጃ በእንጭጩ ካልተቀጩ መከራው የሚተርፈው ለአገር ነው ኢሞራላዊና ኢስነምግባራዊ ድርጊቶች የሚበራከቱት በቤተሰብ ደረጃ አስፈላጊው ሥራ ሳይከናወን ሲቀር ነው ቤተሰብ ልጆችን ከማብላት ከማጠጣት ከማልበስና ወደ ትምህርት ቤት ከመላክ በተጨማሪ እያንዳንዱን እንቅስቃሴያቸውን መቆጣጠር አለበት ወላጆችም ለልጆቻቸው አርአያ ለመሆን ከማናቸውም ሕገወጥ ድርጊቶች መራቅ ይጠበቅባቸዋል ከቤተሰብ ጀምሮ ወደ ማህበረሰብ የሚዘልቀው መልካም ባህሪና ስነ ምግባር ወደ አገር ደረጃ እያደገ ሲሄድ ሕግና ሥርዓት ይከበራል ጥንታውያኑ ኢትዮጵያውያን ከምንም ነገር በላይ ለአገራቸው ቅድሚያ በመስጠት በክፉም ሆነ በደግ ጊዜያት አብረው ኖረው ለተከታዩ ትውልድ መልካም የጋራ እሴቶቻቸውን እያስተላለፉ እዚህ ደረጃ ላይ ተደርሷል አሁን ላይ ያለው ትውልድም ለአገርም ሆነ ለሕዝብ የማይጠቅሙ ነገሮችን ወደ ጎን በማለት የአርቆ አሳቢዎቹንና ያስተዋዮቹን ጥንታውያን ኢትዮጵያውያን ዘመን ተሻጋሪ መልካም ተግባራት መውረስ አለበት የተፈጸሙ ስህተቶችን በማረምና መልካሞችን ማጎልበት አገሩን ታላቅ ለማድረግ መስራት ይኖርበታል ለክፋትና ለሴራ የሚያገለግሉ ጠቃሚ ያልሆኑ ትርክቶችንና እሳቢዎችን በማስወገድ ለመጪው ትውልድ ቅርስ የሚሆኑ አበርክቶች ላይ መረባረብ ይጠበቅበታል ነጋ ጠባ ቅራኔ ከመፈልፈልና እርስ በርስ ከመተናነቅ ይልቅ ለነገዋ የኩልነት አገር በጋራ ተሰልፎ የመስራት ጥበብን መቀዳጀት የግድ መሆን አለበት በማይረቡ ጉዳዮች መጨቃጨቅና መታገል ያተረፈው ነገር ቢኖር እልቂትና ውድመት ብቻ ነው ነገር ግን በሕጋዊና በሰላማዊ መንገድ አብሮ መኖርና መስራት ሲለመድ ግን ለማመን የሚያዳግቱ ውጤቶች እንደሚገኙ መገንዘብ ይገባል ከሕግና ከሥርዓት ማፈንገጥ የሚያስከፍለው ዋጋ ከባድ ነው ሲል ዘወትር ረቡና እሁድ ለንባብ የሚበቃው ተወዳጁ ተነባቢው ሪፖርተር ጋዜጣ ለሕግና ለሥርዓት ቦታ አለመስጠት ዋጋ ያስከፍላል በሚል ርዕስ ያሰፈረውን ርዕሰ አንቀጹን እንዲህ ተመለከት ነው ሪፖርተር ጋዜጣ እንዳለው ለሕግና ለሥርዓት ቦታ ካልተሰጠ የሚያስከፍለው ዋጋ ከባድ ነው። ዜጎች ለሕግ ያላቸው ከበሬታ ከተሸረሸረ ሀገር እንደ ሀገር መቀጠሏ ያስፈራል። ሕግ ይከበር። ሕግ አስከባሪዎችም በተማሩት ሙያ መሠረት ሕግ ማስከበሩ ላይ ይክፉበት። ዜጎች ሲበደሉ ጉልበተኞች ዜጎችን ሲበድሉ የሕግ ባለሙያዎች በሕግ ቋንቋ ተው ማለትን ከሕዝብ ጎን መሆንን መልመድ አለባቸው
يكسيهون هجسي كبر حجر تتأنكر عليك حجر يودفي تصفوا يبلت يلملمان بهج عملاك سبان يماي سما كالكن لحجر قداتم تفاتم ناو لما أني يومكن بالناكم يمن نادرقون النادرق ودبي تسوي تشاتشن أهونم የተለያዩ ታሪኮችን ማቅረባችን እንቀጥላለን ስለአብሮነታችሁ ስለወዳጅነታችሁ ከልብ እናመሰግናለን በቀጣይ ለቂ ታሪኮችን ዘንመጣለን እናመሰግናለን አዲስ 1877